ጤና ይስጥልን ተመልካቾች ከፕራይም ሚዲያ ዜና ፕራይም ተጀምሯል ዊብርስ ተሰማኝ አብራችሁ ቆዩ በሀገሩ ዜናዎች ጀምራለሁ በትግራይ የተወሰደ ያለው ህግን የማስከበር ዘመቻ ሁለተኛ ምዕራፍ መጠናቀቁ ተገለጸ የጥፋት ቡድኑ አባላት በገጣይ 72 ሰዓታት ውስጥ እጃቸውን በሰላም እንዲሰጡ ለመጨረሻ ጊዜ ጥሪ መቅረቡም ተገልጿል። ጠቅላይ ሚኒስትር አብይ አህመድ በሰጡት የጽሁፍ መግለጫ ለመጨረሻ ጊዜ የቡድኑ አባላት እጃቸውን እንዲሰጡ መጠየቁን ገልጸው የመቀሌ ከተማ ነዋሪዎች በጀመርነው ህግን የማስከበር እርምጃ ቁልፍ ተዋናዮች እንድትሆኑ ከሰራዊታችን ጎን በመቆም ይሄንን የክህደት ቡድን ለፍርድ በማቅረብ ወሳኝ ሚናችሁን እንድትወጡ ሲሉም ጥሪ አቀረቡዋል። በዚሁ ጊዜ ለጥቂት ቡድን ሲባል አንድም ሰው መሞት አንዲትም ንብረት መውደም የለበትም ብለዋል። ለዚህም የእናንተ ትብብር አይተካ ሚና የሚጫወትና ብዙ ጉዳቶችን እንደሚያቀል እሙን ነው ያሉት ጠቅላይ ሚኒስትሩ። የክህደት ቡድኑን አላማ በማስፈጸም ላይ ያላችሁ የትግራይ ልዩ ኃይልና ሚኒሻ አባላት አሁንም ቢሆን እጃችሁን በሰላም ለመስጠት ጊዜው አረፈደም ብለዋል። ጠቅላይ ሚኒስትር አብይ ህግ የማስከበር እርምጃው የመጨረሻ ምዕራፍ ላይ መሆናችንን ተረድታችሁ የማያዳግመውን እድል እንድትጠቀሙበት የመጨረሻ ጥሪያችንን እናቀርባለን ብለዋል። በመተከል ዞን በዜጎች ላይ በተደጋጋሚ በሚደርሰው ጭፍጨፋ የተሰማሩ የጥፋት ተዋናዮችን በፍጥነት አድኖ ለህግ የማቅረብ እርምጃው ተጠናክሮ እንደሚቀጥል ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን ተናገሩ። በምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የተመራው ከፌደራልና ከክልል የተውጣጣ ከፍተኛ ልዑክ ወደ ስፍራው አቅንቶ በክልሉ ከተቋቋመው ኮማንድ ፖስትና ልዑክ አስቀድሞ ሰላምና ጸጥታ ለማስፈን በተቀመጠው እቅድና አቅጣጫ አፈጻጸም ዙሪያ ግምገማ አካሂዷል። አካባቢውን ለማረጋጋት አስቀድሞ የተቀመጠውን እቅድና አቅጣጫ ተፈጻሚ ለማድረግ የተደረጉ ጥረቶች ቢኖሩም ተደጋግሞ በዜጎች ላይ የሚደርሰውን ጭፍጨፋ ሊገታ በሚችል አግባብና የችግሩን አሳሳቢነት በሚመጥን መልኩ እንዳልተፈጸመ በግምገማው ተለይቷል። በአካባቢው የሚስተዋለው አዝማሚያ ሀገርን ለማፍረስ ከሚደረገው እኩይ ዓላማ የተለየ ባለመሆኑ በድርጊቱ በተሳተፉ ተዋናዮች፣ ተባባሪዎች፣ ተላላኪዎችና ፈጻሚዎች ላይ በተጠናከረ መልኩ ህጋዊ እርምጃ ይወሰዳልም ብለዋል። በተጨማሪም ማንነትን ኢላማ አድርጎ ከአካባቢው የተወሰኑ የማህበረሰብ ክፍሎችን ለይቶ ለማስወጣት የሚደረገው ህገወጥ እንቅስቃሴ በፍጥነት ሊቆም እንደሚገባው ማሳስበዋል። ከመኖሪያ አካባቢያቸው ለተፈናቀሉ ዜጎች ያስቸኳይ ጊዜ የእለት ደራሽ እርዳታ እንዲደርሳቸውና ሁኔታውን ባገናዘበ መልኩ መልሶ የማቋቋም ስራዎች በፍጥነት እንደሚከናወኑም ተናግረዋል። የህዋት የጥፋት ቡድን አክሱም ኤርፖርትን በ26 የተለያዩ አካባቢዎች በግሬደር እንዳደረሰው የሀገር መከላከያ ሰራዊት አባላት ተናገሩ። ቡድኑ አሁን ላይ ተስፋ እየቆረጠ በመምጣቱ በተለይ የህዝብ መገልገያ መሰረተ ልማቶች ላይ ከፍተኛ ጥፋት እየፈጸመ ይገኛል ብለዋል አባላቱ። የጥፋት ቡድኑ የአክሱም ኤርፖርትን ከ23 እስከ 26 የተለያዩ አካባቢዎች በግሬደር በማረስ የህዝብ ጠላት መሆኑን ማሳየቱን የገለጹት የሰራዊቱ አባላት ቡድኑ በሰራዊቱ አፋጣኝ እርምጃ ባይወሰድበት ኖሮም ኤርፖርቱን ጨምሮ ሌሎች መሰረተ ልማቶችን እንዲሁም ቅርሶችን ሙሉ ለሙሉ የማውደም እቅድ ነበረውም ብለዋል። ቡድኑ ከዚህ ሌላ የተለያዩ የእምነት ተቋማትን እንደመደበቂያ በመጠቀም ጉዳት እንዲደርስባቸው ጥረት እያደረገ መሆኑንም አንስተዋል። የትግራይ ህዝብ የተሰጠውን እድል በመጠቀም ጽንፈኛውን የህውሃት ኃይል አሳልፎ እንዲሰጥ የትግራይ ክልል ጊዜያዊ አስተዳደር ዋና ስራ አስፈጻሚ ጠየቁ። ዋና ስራ አስፈጻሚው ዶክተር ሙሉ ነጋ በመቀሌ በሚደረገው የመጨረሻ ዘመቻ ቡድኑ የሚፈልገው ህዝቡን ደም አቀባት ስለሆነ የፌደራል መንግስትና የመከላከያ ሰራዊቱ ይህ እንዳይሆን በጥንቃቄ መስራት አለባቸው ሲሉ ማሳስበዋል። ህዝቡም የጥፋት ኃይሎቹን አጋልጦ እንዲሰጥና ራሱን እንዲያድንም ጥሪያቸውን አቅርበዋል። ዘገባው የኢቢሲ ነው። የመንገድ ግንባታ ፕሮጀክቶች በተቀመጠላቸው ጊዜ ያለመጠናቀቅና ለረጅም ጊዜ የመንጓተት ችግር እየገጠማቸው መሆኑን የህዝብ ተወካዮች ምክር ቤት ገለጸ። በህዝብ ተወካዮች ምክር ቤት የግብርና አርብቶ አደርና አካባቢ ጥበቃ ጉዳዮች ቋሚ ኮሚቴ የኢትዮጵያ መንገዶች ባለስልጣንን የመጀመሪያ ሩብ ዓመት የስራ አፈጻጸም በዛሬው ዕለት ገምግሟል። ቋሚ ኮሚቴው በሀገሪቱ የተጀመሩ የመንገድ ግንባታ ፕሮጀክቶች በተቀመጠላቸው ጊዜ ያለመጠናቀቅና ለረጅም ጊዜ የመንጓተት ችግር እንዳለባቸው በግምገማው አንስተዋል። የመንገዶች ግንባታ የጥራት ችግርም ጎልቶ የሚታይ መሆኑን ያነሱት የቋሚ ኮሚቴው አባላት መንገዶች በተገነቡ በአጭር ጊዜ ውስጥ እንደሚፈራርሱም ገልጸዋል። የኢትዮጵያ መንገዶች ባለስልጣን ዋና ዳይሬክተር ኢንጂነር ሀብታሙ ተገኝ ለፕሮጀክቶቹ መንጓተት የወሰን ማስከበር፣ የካሳ ክፍያ መዘግየትና የጸጥታ ችግሮች ዋና ዋናዎቹ ምክንያቶች ናቸው ብለዋል።
ተቋራጮችን ገንብተው ከጨረሱ ከአንድ አመት በኋላ ተጠያቂ ሊያደርግ የሚችል አሰራር አለመኖሩ የጥራት ችግሩን ለመቅረፍ አስቸጋሪ እንዳደረገው ኃላፊው አንስተዋል። ይሁን እንጂ የመንገድ ግንባታውን የሚያንጓትቱ ተቋማትን የማገድ እርምጃ እየተወሰደ መሆኑንም አክለዋል። ተመልካቾች እየተከታተላችሁ ያላችሁት ከፕራይም ሚዲያ ወደ እናንተ የሚደርሰውን ዜና ፕራይም ነው። በቀጣይ ደግሞ የቢዝነስ እና የአየር ንብረት መረጃዎችን ተከታትለን እንመለስ።
ዜና ፕራይም ቀጥሏል ተመልካቾች አሁን ደግሞ ከውጭ ምንጭ ወዳገኘናቸው ዜናዎችን አልፋለን በዩጋንዳ ተባብሰው በቀጠለው ተቃውሞ የማቾች ቁጥር 46 መድረሱ ተዘገበ የሀገሪቱ ፖሊስ ቃል አቀባይ ፈሪድ አንኛ በሰጡት መግለጫ በተቃውሞ 39 ወንዶችና 7 ሴቶች መሞታቸውን አረጋግጠዋል ዋና ከተማዋ ካምፓላ ተቃውሞው ተባብሶ የቀጠለው ታዋቂ ሙዚቀኛና የፖለቲካ ሰው ቦቢ ዋይን የምርጫ ቅስቀሳ በሚያደርግበት ወቅት ለእስር በመዳረጉ ነው ተብሏል። የሀገሪቱ የደህንነት ሚኒስትር የጸጥታ አካላት ለተቃውሞው በወጡ ዜጎች ላይ እርምጃ መውሰድ ይችላሉ ካሉ በኋላም የማቾች ቁጥር እየጨመረ እንደሚገኝ ተዘግቧል። በተቃውሞው በተነሳ ግጭት 11 የመንግስት ባለስልጣናትም ጉዳት ደርሶባቸው የህክምና ክትትል እየተደረገላቸው ነው። ዜናው የቢቢሲና የሲኤንኤን ነው። አሜሪካውያን ከ20 ቀን በኋላ የኮቪድ-19 ክትባትን መከተብ ይጀምራሉ ተባለ። የአሜሪካ የኮሮና ቫይረስ ክትባት መርሃ ግብር ቢሮ የመጀመሪያው ክትባት በታህሳስ 2 እንደሚሰጥ ገልጿል። የቢሮው ኃላፊ ዶክተር ሞንሴፍ ስሎይ ለሲኤንኤን እንደተናገሩት መስሪያ ቤታቸው ያቀደ ያለው ክትባቱ ከሚመለከተው መስሪያ ቤት ፈቃድ ባገኘ በ24 ሰዓታት ውስጥ ክትባቱን ወደ ጤና ተቋማት ለማጓጓዝ ነው። አሁን በቫይረሱ የተያዙት አሜሪካውያን ቁጥር ከ12 ሚሊዮን ማለፉ ብቻ ሳይሆን በቀን የሚያዙ ሰዎች ቁጥር ወደ 200,000 አካባቢ መጠጋቱ ሀገሪቱን አጣብቂኝ ውስጥ ከቷታል። በአሜሪካ 255,000 ዜጎች በኮሮና ቫይረስ ሳቢያ ህይወታቸውን አጥተዋል። ቻይና ዜጎቿ ብዙ ልጆችን እንዲወልዱ ለማበረታታትና በፍጥነት እየጨመረ የመጣውን ከፍተኛ ያረጁ ሰዎች የህዝብ ብዛት ጋር ተያያዥነት ያላቸውን ጉዳዮች ለመቅረፍ የ5 ዓመት እቅድን ይፋ አደረገች። እቅዱ ከፈረንጆቹ 2021 እስከ 2025 ስራ ላይ የሚውል ሲሆን ሀገሪቱ የሰው ኃይልን ለመቀነስም ያቀደች ስለመሆኑ የመንግስት ሚዲያዎች ዘግቧል። የሀገሪቱ መንግስት ባለትዳሮች ብዙ ልጆች እንዲወልዱ ለማበረታታት ሰፊ የገንዘብና የፖሊሲ ድጋፍ ይሰጣልም ብለዋል። የቻይና የህዝብ ድርጅቶች መምሪያ ምክትል ፕሬዚዳንት የሆኑት ዩዋን ጂ በአሁኑ እቅድ የዜጎች የመራባት አቅምን የሰራተኞችን ጥራትና የህዝቡን አወቃቀር ለማሻሻል የበለጠ ተጨማሪ አካታች የህዝብ ፖሊሲዎች ይተዋወቃሉ ብለዋል። ቻይና እስከ ቅርብ ጊዜ ድረስ ጥንዶች አንድ ልጅ ብቻ እንዲወልዱ የሚያስገድድ ህጓን ተግባራዊ ስታደርግ ቆይታለች። ሲጂቲኤን ነው የዘገበው። በመጨረሻም ተመራጩ አሜሪካ ፕሬዚደንት ጆ ባይደን ነባር ዲፕሎማት የሆኑትን አንቶኒ ብሊንከንን የውጭ ጉዳይ ሚኒስትር አድርገው ሊሾሙ መሆኑ ተሰማ። የ58 ዓመቱ ብሊንከን ከዚህ በፊት የአሜሪካ ምክትል የውጭ ጉዳይ ሚኒስትርና ምክትል የብሔራዊ ደህንነት አማካሪ በመሆን አገልግሏል። ኒውዮርክ ታይምስ እንደዘገበው ብሊንከን የዓለም አቀፍ ግንኙነት ላይ ጥሩ ተመክሮ ያላቸው ናቸው። በዚህ ምክንያት በባይደን ዘመን የአሜሪካና ቻይና ጥምረት የተሻለ ይሆናል ተብሎ ተገምቷል። ከዚህ ሹመት በተጨማሪ ባይደን ጄክ ሰሊቫንን የብሔራዊ ደህንነት አማካሪ ሊንዳ ቶማስ ግሪንፊልድን ደግሞ በተባበሩት መንግስታት የአሜሪካ አምባሳደር አድርገው ይሾማሉ ተብሎ ይጠበቃል። የዜናው ምንጭ አልጀዚራ ነው። ተመልካቾች ከዜና ፕራይም ወደ እናንተ ያደረስናቸው ያለናቸው መረጃዎች አሁንም ቀጥለዋል። በተከታይነት ደግሞ ስፖርታዊ መረጃዎችን እንከታተላለን። አብራችሁ ቆዩ። ተመልካቾች ለለፍ የተዘጋጁት የዜና ፕራይም መረጃዎቻችን እስካሁኖቹ ነበሩ። ስለተከታተላችሁና አመሰግናለን። ከዜናዎቹ ጋር ወድረስ ተሰማ ነበርኩኝ። መልካም ጊዜ።